ደላሎቹ ስለ ደላሎቹ ምን ያህል ያውቃሉ? ስማ በዩ፣ አሁን የመጀመሪያውን ቪላ ፎቶ ያነሳው ነው። ይሁን ሙሉ መረጃውን ምናምን ቴክስት አረጋግላችኋለሁ። በሉ እንግዲህ አጣጥፋችሁ ነው። ውሸት እንደ ደራሽ ውሃ የሚፈስበት ጸጉር ለሁለት የሚሰነጠቅበት ዓለም። ባንዲራ ላይ እንኳን ቀይ ቀለም ማለት የወንድነትና የደም የጀግንነት ምልክት። ደላሎቹ ሳይፈልጉ የሚያምኗቸው ሳይወዱ በፍቅራቸው የሚወድቁላቸው ደላሎች ብቻ ናቸው። ድርጅቱ እየከሰረ ድርጅቱ ለምን አራት ጉሩን አይበላም? ደላሎቹ የሀገሪቷን የኑሮ ውድነት ጣራ ላይ የሚሰቅሉ ሲያሻቸው ሰማይ ላይ የሚያንጠለጥሉ። ይከፈልሻል ስጪ። ዘንድሮ እንኳን ለኔ ቢራ ለልጅም ሽንት አልሆንክ። የነጋዴው ታማኝ ገማች። ኮንትራት ምን ኮንትራት ታክሲ ልጥራል? ለሀብታሞች የኢኮኖሚ ዋልታ፣ የደውሽ ደግሞ ዋይታ ናቸው። ደላሎቹ ፈገግታ እናንተ ቤት ነው በዚህ በደላሎቹ ፊልም ውስጥ ፕሮፌሽናል ደላሎች እና የስም ደላሎች በሁለት ወገን ተከፋፍለው ተሰማርተዋል። አንደኛው ህዝብን ለመበዝበዝ ሲተጋ፣ ሌላኛው ደግሞ በሞያው ህዝብን ለማገልገል ይታገላል። ወዳድ በሆኑ ክፉ ደላሎች የተበላሸውን አሰራር ማለዳ ያጠረዋል። ጨርሻለሁ። ከደላሎች ነው ያገኘው? አዎ፣ በጣም ግሩምና ቀልጣፋ ደላሎች። በዚህ ፊልም ፍቅርና አፍቃሪ ሞያና ሞያተኛም ለድለላ ይቀርባሉ። እንደ በፊቱ ስራ እየሰጠህን አይደለም። እና ምን ይጠበስ? ምንም አይጠበስ። አይ እሷ ጠብሳ እንዳይሆን ብለው ፈርተው ነዋ። ኦቨርን ደግሞ ያመጣልኝ ደላላ። ይህንን ፊልም ሲመለከቱ መዝናናት ብቻ አይደለም፣ ይደልላሉ፣ ያዳልላሉ፣ ይደለላሉ። ደላሎቹ አስቂኝና አስተማሪ ፊልም በቅርብ ቀን ይጠብቁ።